እግዚአብሔር ደግሞ ሌላ አድልን ሰጥቶን በመህረት በቸርነቱ አስቦን ታላቅ ነገር አድርጎልን ደግሞ ወደ ቸርች የምንመለስበት ጊዜ በጣም በሳምንታት የሚቆጠሩ ናቸው። እንግዲህ እግዚአብሔርን ስለዚህ እጅግ አድርገን እናመሰግናለን። እንግዲህ ያለፈውን አመት ስናስብ ብዙ ነገር እናስባለንና እግዚአብሔር ይሄንን እድል ይሄንን ምህረት በህይወታችን አብዝቷል። እግዚአብሔርን እጅግ አድርገን እናመሰግናለን። በእውነት በጣም ኤክሳይትድ ነን ወደ ቸርች ሙሉ በሙሉ ለመመለስ። ልጆቻችን በጣም ኤክሳይትድ ናቸው። ቀናትን እየቆጠሩ ነው ወደ ቸርች የሚመለሱበትን ቀን። እግዚአብሔር ደግሞ ይሄንን እንዳደረገ እንኳን ህፃናቶች ሳይቀሩ በጣም በማስተዋል ተረድተዋልና የእግዚአብሔር ስም የተባረከ ይሁን። ሁላችሁንም ጁላይ 11 አያችኋለሁ ብዬ የእግዚአብሔር አምላካችን ስም የተባረከ ይሁን። ያንን ጨለማ አሳልፎ ደግሞ ይህን ብርሃን ቀን የሰጠን ዊንተሩ ሄዶ ሰመርን እንዳገኘን የእግዚአብሔር ምህረት በእኛ ላይ እጅግ በዝቷል። ያንን ጨለማ ያንን ኮረና በሽታ አሳልፎ ቤተክርስቲያን ተዘግታ እንደገና እግዚአብሔር በድል ከፍቶ እድል አቀናጅቶን ይኸው ለምስጋና ዛሬ አቁሞናል። እግዚአብሔር የተባረከ ይሁን። ጁላይ 11 እንደገና ዳግመኛ ሰው ሁሉ ወደ ቤተክርስቲያን የሚመጣበት አዲስ እድል ተከፍቶ የእግዚአብሔር ደጅ ተከፍቶ ይጠብቀናል እና ሁላችሁም በጌታ ፍቅር ምህረቱን እያሰባችሁ ደግነቱን እያሰባችሁ ያረገላችሁን መልካም ያዳናችሁን ከሞት ያመለጣችሁ ሁሉ ወደዚህ ወደ ተከፈተው ወደ እግዚአብሔር ደጅ መታችሁ ሁላችንም በምስጋና በእልልታ በድል እንድንሰባሰብ በጌታ ፍቅር ጠይቃችኋለሁ። ጌታ አብዝቶ ይባርካችሁ። ጁላይ 11 ለእኔ በጣም ትልቅ ቀን ነው ብዬ ማስበው። ላስት ይር እንደምታስቡት እርስ በርሳችን ለመተያየት እንኳን እንፈራራ ነበር። እንዲ በሽታ ይዘኛ ሄደን ምን ነበር። አሁን ግን እግዚአብሔር በምህረቱ ጠብቆን በደሙ ሸፍኖን እዚህ እንድንገናኝ አድርጎናል እና ጁላይ 11 በቃ ትልቅ የምስጋና የድል ቀን ምህረቱን የምናመሰግንበት ቀን ነው እና በተለይ ልጆቻችን ሲሯሯጡ ማየት እፈልጋለሁ እና ለእኔ ጁላይ 11 በጉጉት የምጠብቀው ቀን ነው። ሁላችንም ደግሞ ተገኝተን አምላካችንና እግዚአብሔር አመቱ ሙሉ እየጠበቀን ያሻገረን የመራንን አምላካችን የምናመሰግንበት ልዩ ቀን እንደሚሆን ተስፋ አደርጋለሁ። ደግሞ ሁላችንም ተገኝተን ደግሞ ይህን አምላካችንን በመቅደሱ ተገኝተን በምህረቱ በፊቱ ተገኝተን የምናመሰግንበት ቀን ነው ብያለሁ። ቀን የአንድነት ቀን እንዲሆንልን አጥብቄ ጸልያለሁ። እግዚአብሔር ደግሞ ያገናኘናል።